የኢትዮኤርትራ የጦር ግንባር ፍጹም የማይደፈር ሆናል የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ የከፍተኛ አመራር ተተኪን ለመፍጠር ቁልፍ ስራ መጀመሩን ተገለጸ። የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ የኢትዮኤርትራ ግንባር ፍጹም የማይደፈር ሆኖ መደራጀቱን ለህዝብ ተወካዮች ምክር ቤት አስታውቋል። ሚኒስትሩ የ9 ወራት የስራ አፈጻጸም ሪፖርታቸውን ሚያዝያ 22 ቀን 2007 ዓመተ ምህረት አቅርቧል። ባቀረቡበት ወቅት የኢትዮኤርትራ ግንባር በሁሉም ደረጃዎች ለስልታዊ ኦፕሬሽን ሁለገብ ኃይል ዝግጁነት ለማረጋገጥም መቻሉን አሳስቧል። በግንባሩ የተሰለፈው ሰራዊት ለተዕለት የሚፈጽማቸው ወቅታዊና ህገ መንግስታዊ ግዳጆች አላማን ሊገኝ የሚፈልገው ውጤት የሚገነዘብ በወቅታዊ ግዳጁ ላይ የተሟላ ግንዛቤና አረዳድ እንዲይዝ መደረጉንም ተናግሯል። ተዋጊ አህዶችን ከደረጃ አንጻር መያዝ ያለባቸውን የጦር መሳሪያዎችና ተተኳሾችን እንዲታጠቁ ተደርጓል ብሏል። የአየር መከላከያ ኃይል መሳሪያዎች በቁጥጥርና በጥራት የተሟላ እንዲሆኑ እንዲሁም ተጨማሪ የሰው ኃይል በመመደብ ነባሮችና አዳዲስ ሳይቶችን የማጠናከር ስራዎች እየተሰሩ መሆኑንም ገልጿል። በጠንካራ ይዞታና በዋና መችነት ተሰለፈው ኃይል ቁመናው ሁሌ ይተበቀና ዝግጁ እንዲሆን መደረጉን የገለጹት ሚኒስትሩ አቶ ሲራጅ ይህ በመሆኑም በማንኛውም ጊዜ ለሚከሰቱ ትንኮሳዎች አስተማማኝ የሆነ ፈጣን ምላሽ ለመስጠት የሚያስችል የስነ ልቦናና ተቀላላ ዝግጁነት መፍጠር መቻሉንም አስረድተዋል። በአጠቃላይ የመላ ሰራዊቱን ጥንካሬ ለማስቀጠል የማያቋርጥ የማጎልበት ስራ እየተሰራ መሆኑን በሁለተኛ ደረጃ አሁን ያለው ሰራዊት መልካም ሲት ተጠብቆ መተካካት መፍጠር የሚቻልበት ስትራቴጂ መገንባት ወሳኝ መሆኑን ጠቅሰዋል። አሁን ያሉት ከፍተኛ አመራሮች በትክክል ጊዜ ይዟቸው ያመጣቸውን ጥሩ የሚባሉ እሴቶች አላቸው። ህገ መንግስቱን በጽናት የሚያዝ ህዝባዊነትን ተልእኮ ፈጻሚነትን በከፍተኛ ደረጃ የተጎናጸፉ ናቸው ብሏል። ይህ ሳይበረዝ ተኪ አመራር መፍጠር ላይ ቁልፍ ስራ መጀመሩን የተናገሩት ሚኒስትሩ ለዚህም ራሱን የቻለ የትምህርት ተቋም መገንባቱን ገልጸዋል።